የተወደዳችሁና የተከበራችሁ ውድ የሂባ ቲዩብ ተመልካቾቻችን እንኳን ለረመዳን ወር በሰላም አደረሳችሁ። ረመዳንን ምክንያት በማድረግ ሰዎች ወደ ቁርአን ፊታቸውን ያዞራሉ። አቱም በዘይሮቲ ሰበብ እኛም ጠምባጣም ፈየም መቅቡል ሆነ እኛም ነቀባና አቱም መቅቡል አላሽንኩም አላህ ሙሰል ዘየራቸው በጣም ደስ ብሎናል። እናንተም ደግሞ ለዚህ ለትብብራችሁ በጣም ደስ ብሎናል። ኡስታዝ አቡ ሀይደር ብዙ ጊዜ ደጋግሞ ስለዚህ ቦታ እንግዲህ ሲያስተባብርና ቋለን በጣም ሰፊ ግቢ ያለው መስጂድ አቶ ግሪታ መልካቾቻችን ይዘን የወጣነው ቁርአን እዚህኛው መስጂድ ልንሰጥ ነበር። ነገር ግን ማናችሁ የት ናችሁ ከየት ነው የመጣችሁት? ይሄንን ካላወቅን አንቀበላችሁም። እኛ ከአዲስ አበባ ቁርአን ለተቸገረ ማህበረሰብ እያደረስን ነው ብንልም አይኛ አንቀበልም። ቆይ ኮሚቴ መጥቶ ማን እንደሆናችሁ ተጣርቶ ሲሉ ችግር የለውም አሁን ጊዜ ስለሌለን ሌሎች አካባቢዎች የበለጠ ቁርአን የተቸገሩ ይኖራሉ ለነሱ እናደርሳለን።